ሰላም ሰላም፣ ወደ ፎር ኤልስ ስኪልስ አካዳሚ ቤተሰቦች፣ ዛሬ የመጨረሻውን ኢምፖርታንት ቮካብለሪስ ከምንላቸው በአካባቢያችን ከሚገኙ ብዙ ነገራቶች ከራሳችን ጀምረን እስከምናመርታቸው እስከ ፕላንቶች እስከ እንስሳቶች ያሉትን ስያሜዎች በሙሉ አይተናል ማለት ነው። ለዛሬ የመጨረሻውን 2.10 ግሬንስ ወይንም እህል የእህሎች አይነቶችን በእንግሊዘኛ እና በአማርኛ የምናይበት ክፍል ነው ማለት ነው። ስለዚህ አብራችሁን ቆዩ። ግሬንስ እንጀምር፣ ያው ከራሳችን እህል እንጀምራለን ማለት ነው። ጤፍ በእንግሊዘኛም ጤፍ ነው፣ ምክንያቱም ጤፍ የእኛ ስለሆነ የራሳችን ስያሜ ነው ዓለም አቀፍ ስያሜውም የሚሆነው ማለት ነው። ስለዚህ ጤፍ ጤፍ ይሆናል ማለት ነው። ስንዴ የትኛውም ዓለም ስላለ እኛም ሀገር ቢኖር በእንግሊዘኛ ስንዴ ዊት ይባላል ማለት ነው። ስንዴ በእንግሊዘኛ ዊት ይባላል። ሌላው አጃ ነው። አጃ በእንግሊዘኛ ኦትስ ወይም ራይ ይባላል። ኦትስ ወይም ራይ ይባላል ማለት ነው አጃ። ሌላው ሩዝ ነው። ሩዝ ራይስ ይባላል ማለት ነው። ሩዝ በእንግሊዘኛው ራይስ ይባላል ማለት ነው። በቀሎ ኮርን እንላለን። በቀሎ ኮርን እንላለን ማለት ነው። ገብስ ባርሊ ነው። ባርሊ እንላለን። ገብስ ባርሊ እንላለን ማለት ነው። ማሽላ ያ ብዙ ማሽላ አይነት ስለዚያዎች ኢትዮጵያ ውስጥ ይመረታሉ። ማሽላ ሰርገም ይባላል በእንግሊዘኛ። ማሽላ ሰርገም ይባላል ማለት ነው። ሌላው ዳጉሳ ነው። ዳጉሳ በእንግሊዘኛ ሚሌት ይባላል። ሚሌት ይባላል ዳጉሳ። ሌላው የምናገኘው ከቅመማ ቅመሞች ወይንም ከእህል ዝርያዎች ወጣ ስንል ሰናፍጭ እናገኛለን። ሰናፍጭ በእንግሊዘኛ መስታርድ ይባላል ማለት ነው። ሌላው ሰሊጥ በእንግሊዘኛው ሰሰሚ ይባላል። ሰሰሚ ይባላል ማለት ነው ሰሊጥ። ሌላው ኦቾሎኒ ነው፣ ለውዝ የምንለው ማለት ነው። ግራውንድ ነት ማለት እንችላለን፣ ብቻውን ደግሞ ኦር ደግሞ ነት ማለት እንችላለን ማለት ነው። ኦቾሎኒ ነት ይሆናል፣ ግራውንድ ነት መሆን ይችላል ማለት ነው። ሰሊጥ ሰሰሚ ነው። ሰሊጥ ሰሰሚ ይሆናል ማለት ነው። ሱፍ ሰንፍላወር የምንለው ነው። ሌላው ሱፍ የምትመስል ወይም ቀጭን ትንሽ የፈረንጅ ሱፍ የምትባል በአካባቢያችን አለች። ሳፍ ፍላወር ትባላለች። ሳፍ ፍላወር ይባላል ማለት ነው። ሌላው አኩሪያተር የምንለው ነው። ሶያ ቢን ይባላል። ሶያ ቢን ይባላል ማለት ነው። ምስር ሌንትል ነው የሚባለው። ሌንትልስ ሲሆን ምስሮች በለብዛት ያው ሌንትልስ ይባላል። ምስር ሌንትልስ ይባላል ማለት ነው። ሌላው አተር ነው። ፒ እንላለን ማለት ነው። አተር በእንግሊዘኛ ፒ ነው። ምስር ሌንትል፣ አኩሪ አተር፣ ሶያቢን እንላለን ማለት ነው። ሌላው የምናገኘው ከጥራጥሬ ባቄላ ነው። ያው ባቄላ ቢን ይባላል። ቢንስ ቢን ይባላል ማለት ነው ባቄላ። ሽምብራ ሽምብራ ቺክፒስ ይባላል። ቺክፒ ኦር ቺክፒስ ይባላል ማለት ነው ሽምብራ በእንግሊዘኛ። ጓያ ቬችስ ይባላል። ጓያ ቬች ኦር ቬችስ ይባላል ማለት ነው። ሌላው ጥቁር አዝሙድ የምንለው የቅመም አይነት ነው። ብላክ ኪሚን ይባላል። ብላክ ኪሚን፣ ብላክ ኪሚን ይባላል። እርድ ነው። ቲውመሪክ ይባላል። እርድ ቲውመሪክ ይባላል ማለት ነው። ሌላው ኮረሪማ የምንለው ነው። ካርድሞም ይባላል ማለት ነው። ኮረሪማ የቅመም አይነት ነው። ካርድሞም ይባላል። ካርድመም፣ ኮረሪማ ካርድመም ይባላል። ቅርንፉድ ነው። ሌላው ቻይ ወይም ሌሎች ቅመማ ቅመሞች ላይ የሚጨመር ቅመም ነው። ቅርንፉድ ክሎቭ ይባላል። ቅርንፉድ ክሎቭ ይባላል። ሌላው ክንዶ በርበሬ ነው። ኩንዶ በርበሬ በእንግሊዘኛ ብላክ ፔፐር በመባል ይታወቃል ማለት ነው።
ሌላ በመጨረሻ የምናየው ሮዝመሪ የምንለው ጥብስ ላይ የምንጠቀመው ቅመም አይነት ነው። ሮዝመሪ ያው በእንግሊዝኛውም ሮዝመሪ ነው የሚባለው። ኑግ የምንለው ለዘይት የምንጠቀመው ኒገር ሲት ይባላል። ኒገር ሲት ይባላል። ሌላው ፌጦ ነው። ያው ፌጦ መድኃኒት ነው ይባላል። ኮሮናም ሲመጣ ፌጦ መድኃኒት ነው እየተባለ ብዙ ሰው ተጠቅሟል። ጋርደን ክሪስ ይባላል። ጋርደን ክሪስ ይባላል ፌጦ። ሌላው ጤና አዳም የምንለው ነው። ሩ ይባላል። ጤና አዳም ሩ ይባላል ማለት ነው። ሌላው ቀረፋ ሲንማን ይባላል ማለት ነው። ቀረፋ ሲንማን ይባላል ማለት ነው። ቶሲኝ ታይም ይባላል። ቶሲኝ ታይም ይባላል ማለት ነው። በሶብላ ባዝል ነው የሚባለው። በሶብላ ባዝል ኦር ቤዝል ይባላል ማለት ነው። ተልባ ፍላክሲድ ኦር ላይንሲድ ይባላል። ስለዚህ በዛሬው ርዕሳችን ከሞላ ጎደል በብዛት የምንጠቀምባቸውን የእህል ዝርያ እና የቅመማ ቅመም ዝርያ አይተናል ማለት ነው። ስለዚህ የዛሬውን ብቻ ሳይሆን ሁሉንም ቮካቡላሪ የምንላቸው ኢምፖርታንት ቮካቡላሪስ የምንላቸው የእንግሊዝኛ ቃላታችንችን ለማሳደግ እና እንዲሁም በምናገረው ቋንቋ ኮንፊደንስ እንዲኖረን ለማድረግ ያየናቸው የተከታታይ የቮካቡላሪ ትምህርቶች እዚህ ላይ ያበቃሉ ማለት ነው። ስለዚህ በሚቀጥለው ቀጥታ ወደ ቨርብ እንጀምራለን ማለት ነው። There are three kinds of verbs, verb to be, verb to have, and action verb. So, እያንዳንዷን ቨርብ ለምን እንደሚያገለግሉ የምንጠቀምባቸውን ቦታ ሁሉንም ለማየት እንሞክራለን። ለዛሬ እዚህ ላይ እናበቃለን። በዛሬው ትምህርት ምን አዲስ ነገር አግኝታችኋል? ያገኛችሁት አዲስ ነገር ካለ ኮሜንት ላይ ሊስት አውት አድርጉት። ስለምትከታተሉን ስለተከታተላችሁን እጅግ እናመሰግናለን። ሌላው የፎር ኤልስ ስኪልስ አካዳሚ ቤተሰብ ካልሆናችሁ ሰብስክራይብስ የሚለውን በተን ፊት አድርጉት። ከዛ ጆይን አድርጉንና ሁሉን ቪዲዮዎቻችን የምንለቃቸው እንዲደርሳችሁ አድርጉ። ስለዚህ ለዛሬው ሙሉ ቻፕተራችንን ቮካብለሪን አጠቃልለናል ማለት ነው። በሚቀጥለው ርዕስ እስከምንገናኝ መልካም ጊዜ ይሁንላችሁ።